ምን ይባባል? ለኔ ወንድሜ አመሰግናለሁ። ሰላም ላንቺ ውድ እህቴ፣ እንዴት ነሽ? እኔ ደህና ነኝ። ይህን ስታነቢው ልትናጀጅም ግራ ልትጋቢም ትችያለሽ። ግን ምን ላድርግ፣ የቤታችን ችግርና ስቃይ እያየው እጄን አጣጥፌ መቀመጥ አቃተኝ። አንቺ ደግሞ ገና ተማሪ ነሽ። ታውቂያለሽ፣ እናታችን ከሰል ቸርችራ እንዳሳደገችን። የኔ ውድ እህት፣ ይህን የጻፍኩልሽ ስደት ላይ ሆኜ ነው። አደራ አደራ ለማ እንዳትነግሪያት። ለእሷ ያልኳት ላልተወሰነ ጊዜ ገዳም እንደሄድኩ ነው። እናም በሰላም ገብቼ እንደምንደዋወል ተስፋ አለኝ። እህቴ፣ እናቴ አደራ ላንቺም ራስሽን ጠብቂ። እወድሻለሁ። ወንድምሽ አቤል። አቤል አቤል፣ እየቀለድክብኝ ነው? አረ ሰላም ነው፣ ሰላም ነው። ስደት ማለት ዛሬ ተቀጣጥረናል ነበር እንዴ? ምን ማለት ነው? እቤት ገብተሽ ጠብቂኝ፣ የምወስድሽ ቦታ አለ አላልከኝም? እሱ ግን ቀልድ ነበር። ስደት ህልማችንስ? ስደት ምን ማለት ነው? አንድ ላይ ስኮላር ሞልተን እንሄዳለን አልተባባል? እና አሁንስ ምን ተፈጥሮ ነው? ምን ማለት ነው ስደት? እንዴታል? እናታችንስ? እናታችን እንዴት እንዳሳደገችን እየነገርክ እንዴት? ምን ማለት ነው ስደት? እኔ አላምንም፣ እኔ አላምንም። ይሄንን ወንድሜ ትዝ ይላል ያኔ ከአክስታችን ቤት ስንመለስ በዛ በክረምት እንደዛ ዝናብ ረግጦ የወደኩ አወዳደቅ እንዴት ስንስቅ እንደመጣ ግን አሁንስ ሄድን መረጥ እጅን ሰጠ መንገዱን ጨርቅ አድርግ ለእናቴም ቢሆን እኔ ያለውላት ሰላም ሁሉ ላንተ ነው አለው ወንድሜ።